ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾቼ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ ደግሞ ቆንጆ ፉል ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የደውለው ምልክት በመንካት ሁሌ ቪዲዮ ስለቅ እንዲደርሳችሁ ማድረግ ትችላላችሁ። እዚህ ጋር አሁን ዘይት ጨምሬበታለሁ። ሽንኩርት አድርግበታለሁ። ቆንጆ በጣም ልዩ የሆነ ፉል ነው። እንደምትወዱት ተስፋ አደርጋለሁ። በዚህ አይነት ደግሞ ሞክሯችሁ እስቲ እዩት፣ ትወዱታላችሁ። አሁን ሽንኩርቴ ትንሽ እስኪ በስል ድረስ ጠብቀዋለሁ ማለት ነው። ያው ሽንኩርቴ እንደምታዩት በዚህ መልኩ በስሏል። ያው ለየት የሚያደርገው ደግሞ ይሄው ከኮሪያንደር ቅጠል አለኝ፣ እሱን አደርግበታለሁ። በጣም ቆንጆ ነው ጣዕሙ፣ ሞክራችሁ እዩት። በዚህ መልኩ ደግሞ እንዲህ አድርጌበት ከእሱ ጋር ትንሽ አቅሏለዋለሁ። በጣም ሽታው ቆንጆ ነው፣ በጣም ይጣፍጣል። ሰርታችሁ ደግሞ ሞክሩት። በዚህ መንገድ ትንሽ በርበሬ አድርጌበታለሁ። እናንተ አለማድረግም ትችላላችሁ ከፈለጋችሁ። ጣዕሙንም ቆንጆ ስለሚያደርገው ከለሩንም እንዲያሳምርልን ትንሽ በርበሬ አድርጌበታለሁ። እኔ እንደምታዩት አሁን ይሄንን አንድ ላይ በርበሬ ጥብስ አድርገዋለሁ። ያው እንዲህ ከተጠበሰ በኋላ የቲማቲም ድልህ አለኝ፣ እሱን አንድ የሾርባ ማንኪያ ጨምርበታለሁ። ከሱ ጋር እንዲህ አንድ ላይ ጥብስ አደርጋቸዋለሁ በደንብ። ያ ቆንጆ ያደርግልናል፣ ከለሩም ጣዕሙም በጣም ደስ የሚል የፉል አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ያውን በዚህ መልኩ እንጠብሰዋለን በደንብ። ቲማቲማችን ሳንጨምር በፊት እንዲህ አንድ ላይ ጥብስ አደርጋቸዋለሁ። እንዲህ ከጠበስኩት በኋላ የደቀቀ ቲማቲም አለኝ፣ እሱን አድርግበታለሁ። ከእሱ ጋርም አንድ ላይ በደንብ አርጌ ጥብስ አረጓቸዋለሁ። በደንብ አቅሏላለሁ። ቆንጆ ጣዕም ይኖረዋል የዛን ጊዜ ማለት ነው። በጣም ነው የምትወዱት። እንዲህ እያበሰል ነው እያማሰል ነው ቆንጆ አድርገን በደንብ እንጠብሰዋለን። ያው ሲበስል ራሱ ከላይ ዘይቱ ይወጣል ማለት ነው። ነጭ ሽንኩርት በደቃቁ የተከተፈለኝ እሱን አድርግበታለሁ። ከእሱ ጋርም አንድ ላይ ጥብስ አደርጋቸዋለሁ በደንብ። ትንሽ ከሙን አድርጌበታለሁ። ከሙን ብዙም ባታበዙ ቆንጆ ነው። ትንሽ ጨው አድርጌበታለሁ እስኪ በቃችሁ ድረስ ማለት ነው። ይህንን አንድ ላይ ጥብስ አደርጋቸዋለሁ። አሁንም ያው ብዙ ደቂቃ የሚፈጅ ነገር አይደለም። ያው ወዲያው ወዲያው አድርጋችሁ ለቁርስ በጣም ቆንጆ ተመራጭ ነው። በኋላ ትንሽ ለስለስ እንዲልልን ትንሽ ውሃ አድርግበታለሁ። እኔ እናንተ እንደዛ መስራት ትችላላችሁ። እኔ ግለ ትንሽ ለስለስ ሲል በጣም ደስ ስለሚለኝ ውሃ አድርግበታለሁ ማለት ነው። ይኸው ይሄኛው እስኪ ተከተክ ድረስ እንጠብቀዋለን።
እስከዛው ባቄላችን እናዘጋጃለን። እኔ የተጠቀምኩት የጣሳ ባቄላ ነው። ይሄው እዚህ ጋር ትንሽ እንዲህ ደፍጨጭ ደፍጨጭ እናደርገዋለን። ያው ፈጦ እንዳይታይ ማለት ነው። ይሄ አሁን ውሃዬም ተንተክትኳል፣ ቁሌቴም ማለት ነው። ባቄላዬን ጨምራለሁ። ይህን ደግሞ ቆንጆ አድርገን በደንብ አድርገን እናዳርሰዋለን። እንደምታዩት ከለሩ ራሱ እንዴት አባቱ እንደሚያምር በጣም ነው የሚጣፍጠው። እውነት እላችኋለሁ፣ ሰርታችሁ ሞክሩት። በዚህ መንገድ ደግሞ በዚህ መልኩ እንደዚህ አድርገዋለሁ፣ ሁሉንም አዳርሰዋለሁ። ከዛ ትንሽ እናንተ ከትከዋለን ከሶሱ ጋር እንዲገናኝ ማለት ነው። እንደምታዩት በጣም ቆንጆ ነው። አሁን እንደዚህ አድርጌ ደግሞ ትንሽ እስኪ በስል ጠብቀዋለሁ። ያው ይሄንን ይመስላል። ውፍረቱ ቆንጆ ነው። ከዚህ በላይም ከወፈረም ይደብራል፣ ለመብላትም ብዙም አይመችም። ከዚህ ይሄን ያህል ውፍረት በቂው ነው። አሁን ደግሞ አውርጄ በሳህን ላይ እንገናኛለን። ይኸው አውርጄ ተመልሻለሁ። ይሄንን ይመስላል። አሁን ደግሞ ቃሪያ አለኝ፣ ቲማቲም፣ ሽንኩርት ይህንን ከላይ እናደርግበታለን። እናንተ አቮካዶን ካላችሁ እንቁላልን መጨመር የምትፈልጉ ካላችሁ መጨመር ትችላላችሁ። እኔ ግን ያው የጾም ስለሰራው እንቁላል አላደረኩበትም። አቮካዶም ከቤት ስላሌለኝ አቮካዶም አላደረኩበትም። ይኸው በዚህ በሶስቱ ብቻ አድርጌ ያው እንደዚህ አደርግበታለሁ። ከላይ ደግሞ ትንሽ ኦሊቭ ኦይል አረግበታለሁ። በጣም ቆንጆ ነው። ተበልቶ የማይጠገብ የፉል አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ በዛሬው ጨርሻለሁ። ቻው ቻው።